ሁልጊዜ ከኛ ጋር ስለሆኑ ከልባችን እናመሰግናለን። ለህይወቶች ጥቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት። ይጣቀሙታል። ሰብስክራይብ ያድርጉት። ከፍቲው ከፍላለ ህይወት። ሰላም ጤና ይስጥልን የተወደዳችሁ የከፍቲው ቤተሰቦች፣ ሰላምታይ በያላችሁበት ሁሉ ይድረሳችሁ። ሰላም ነው። እግዚአብሔር ይመስገን እኔ በጣም ደህና ነኝ። በርካቶቻችሁ በባለፈው ቪዲዮ ላይ እጅግ በጣም አመስግናችሁኛል፣ አድናቆታችሁንም ሰጣችሁኛል። በጣም ነው ማመሰግነው። ከዛ ጋር በተያያዘም ታዲያ ብዙዎች ጥያቄዎቻቸውን እየጠየቁ ይገኛሉ። ከጥያቄዎቻቸው መካከል አንደኛው መርጫለሁ ለዛሬ። እሱ ምንድነው? አንድ እህታችን እንደዚህ ስትል ጠየቀችን። ወደ ሀገር ቤት ጓጉቼ ገባና የምሰራው ሳጣ ወደ ስደት መለሳለሁ እና በዚህ በጣም ግራ ተጋብቻለሁ። ምን ላድርግ? አሁንም መግባት ፈልጋለሁ፣ ነገር ግን ተመልሼ መለስ ይሆን ወይስ ምን አድርግ ይሆን ይያልኩ እጨነቃለሁ። አባከ ወንድሜ ይህ ችግር የብዙዎቻችን ይሆናል በያስባለውና የምታስበው ነገር ካለ እስኪ ንገረን ብላ ጠይቃናለች። አይነቱ ይለያይ እንጂ በርካቶችም ተመሳሳይነት ያለው ጥያቄ ይጠይቃሉ። ስለዚህ የዛሬው ርዕሴ ወደ ሀገር ቤት ጓጉታችሁ ገብታችሁ በኋላ የሀገር ቤትን የኢትዮጵያን ኑሮ ካያችሁ በኋላ የምትሰሩት አታችሁ፣ የምታወሩት አታችሁ፣ የምታደርጉት ግራ ገብቷችሁ ጨንቋችሁ እንደገና ሀገራችሁን አስጥሎ ወደ ስደት የምትመለሱበት መንገድ እንዲያከትም በሀገር ቤት ስትገቡ ምን ማድረግ እንዳለባችሁ፣ እንዴት ራሳችሁ ማዘጋጀት እንዳለባችሁ፣ ምን መስራት እንዳለባችሁ፣ ሰው ተቋቁሞ የሚኖረው ኑሮ እናንተም ተላምዳችሁት፣ በተጨማሪም በያዛችኋ ትንሽ ሳንቲም እንዴት ስራ ጀምራችሁ ተላምዳችሁ መኖር እንደምትችሉ የተወሰኑ ነጥቦችን እነግራችኋለሁ። ስለዚህ የባለፈው ቪዲዮ እንደወደዳችሁት ዛሬም እንደምትወዱት ተስፋ አደርጋለሁ። አዲስ የገባችሁና ቻናሉን ሰብስክራይብ ያላደረጋችሁ ቻናሉን ሰብስክራይብ አድርጉት፣ ከፍቲዩብ በጣም ይጠቅማችኋል። ነባሮች ደግሞ ቪዲዮው ቶሎ ቶሎ እንዲደርሳችሁ የደውል ምልክት ካልተጫናችሁ ተጫኑ። ከተጫናችሁ ደግሞ ቪዲዮዎች ስታገኙ የከፍቲዩብን ላይክ አድርጉ። ይህንንም ቪዲዮ ላይክ አድርጉት። ሌሎች ሐሳብ ጥያቄዎች ካላችሁም ደግሞ ኮሜንት ላይ ጻፉልኝ። አሁን ወደ ጉዳዩ ልለፍ። እንግዲህ በርካቶች ወደ ሀገር ቤት መግባት በጣም ይጓጓሉ። የስደት ኑሮ በጣም አስቸጋሪ ነው እንደምታውቁት፣ ከኔ በላይ ታውቃላችሁ። ስለዚህ ያንን የስደት ህይወት ባለቻቸው ትንሽ ሳንቲም ሀገራቸው ገብተው ለመስራት ይጓጉና የስደት ህይወት ምርር ብሏቸው ወደ ሀገር መግባት ይፈልጋሉ። ነገር ግን አንዳንዶቹ ከገቡ በኋላ የሀገር ቤቱ ሁኔታ፣ ኑሮ፣ አጠቃላይ ግርግሩ፣ ነገሩ ሁሉ ከለመዱት ህይወት ውጪ ስለሚሆንባቸው ተቸግረው ተጨንቀው እንደገና ወደ መጡበት ወደ ስደቱ ዓለም ተመልሰው ይሄዳሉ። አንዳንዶች ደግሞ ምን ልስራ የሚለውን ነገር መመለስ ሳይችሉ ቀርተው በዚህ የተነሳ ገንዘባቸውንም አባክነው ጊዜያቸውንም አባክነው ከቤተሰብም ሳይግባቡ ተጣልተውም እንደገና የሚመለሱ ሰዎች አሉ። አንዳንዶች ደግሞ መልሰው በገዛ ቤተሰቦቻቸው ወደ ስደት እንዲመለሱ የሚደረጉ አሉ። ለምሳሌ ምን ልሰራ መጣህ? እዚህ እኮ ኑሮ በጣም አስቸጋሪ ነው። ምን ልሰሪ መጣሽ? እዚህ ኑሮ እሳት ነው። ላንቺ አይሆንም። ላንቺ የሚሻለው እዛ ሁነሽ ብትሰሪ ነው እያሉ በቤተሰብ ግፊት ተመልሰው ወደ መጡበት ቦታ እንዲመለሱ የሚደረጉ በርካታ እህት ወንድሞቻችን አሉ። ቁጥራቸው ይለያይ እንጂ ከአረብ ሀገር፣ አውሮፓ፣ አሜሪካ፣ ሌሎችም ሀገር የሚኖሩ ኢትዮጵያን ተመሳሳይ ኬዝ እንደሚያጋጥማቸው ተመሳሳይ ጉዳይ እንደሚያጋጥማቸው ይጠበቃል። ስለዚህ ለዚህ መፍትሄው ምንድን ነው? ራስን ማዘጋጀት እንዴት ይቻላል የሚለው ነገር ላይ ትንሽ እንበል። መጀመሪያ ያለንበትን ሁኔታ ሰከን ብለን እንረዳ። ኢትዮጵያ ከገባን ኢትዮጵያ ውስጥ ከገባንበት ሰዓት ጀምሮ ያለውን ሁኔታ ለማየት እንሞክር። ሳንፈራ፣ ሳንደነግጥ፣ ሳንሳቀቅ ነገሩን ለመረዳት እንሞክር። እስኪ ምንድን ነው የሆነ ያለው? በነገራችን ላይ ከየትም ኑ፣ ከሱዳንም ኑ፣ ከአሜሪካም ኑ፣
ከሳውዲም ነው ከየትኛውም ሀገር ነው ብቻ ከኢትዮጵያ ውጪ የመጣ ሰው ላንድ ለ15 ቀን ሽር ጉድ ይባለለታል። ምክንያቱም ከውጭ መጣቻውላ። ስለዚህ ዘመድ ወዳጆቻችሁ በሙሉ ዙሪያችሁን ይከባዋቸዋል። በቃ ደስተኛ እንድትሆኑ ነገሮችን እያሳዩ ምን ያደረጉ አንዳንድ ነገሮችን ሊያደርጉላችሁ ይችላል። ያ ማለት ግን ሁሌ በዚህ መንገድ አይቀጥልም። ስለዚህ ከ15 ቀን ከወር በኋላ ግን ማንኛውም ኢትዮጵያዊ የሚኖረው ኑሮ እናንተ መኖሩን ትጀምራላችሁ ማለት ነው። ያን ጊዜ ብዙ ሰዎች ይደነግጣሉ። መጀመሪያ ላይ እንደሆነ ይመስላቸዋል። ለምሳሌ መዝናናቱ፣ ሽርሽሩ፣ አንዳንድ ቦታዎች እየወሰዱ መጋበዙ ምኑ ምኑ ሲያዩት በቃ በዛ የምትቀጥሉ ይመስላቸዋል። አንዳንዶች ደግሞ ነገሮችን ቀለል አድርገው ይመጡና ከዛ በኋላ ከብዶ ሲያገኙት በጣም ይደናገጣሉ። የኑሮ ውድነቱ፣ የኑሮ ውጣ ውረዱ ምኑ ምኑ ቀለል አድርገው ኢትዮጵያ ውስጥ ያዩታል። ነገር ግን በተግባር ሆነው ሲያዩት ደግሞ ከብዶ ሲያዩት በጣም ይደነግጣሉ። ስለዚህ በመጀመሪያ ማድረግ ያለበት አንድ ሰው ኢትዮጵያ ውስጥ ልክ ሲገባ ሁኔታው መረዳት ነው። አንደኛ የቤተሰቡ ግርግር ምናምን፣ ጨዋታው፣ ፌሽታው ምናምን ቋሚ እንዳልሆነ መረዳት ያስፈልጋል። ቀስ በቀስ ሊቀንስ እንደሚችል መረዳት ያስፈልጋል። ከዛ በኋላስ ወደ ትክክለኛው ሪትም እንዴት እንደሚገባ ሰከን ብሎ መመልከት ነው። ሰከን ስትሉ ማየት ያለባችሁ ጥያቄዎች አሉ። እነዛን ጥያቄዎች ልንገራችሁ፣ ጻፏቸው ከቻላችሁ። አንደኛ ሰው እንዴት እየኖረ ነው? ኢትዮጵያ ውስጥ ሰዎች እንዴት ነው የሚኖሩት? የሀገሪው ሰው እንዴት ነው እየኖረ ያለው? እኔ ከዛሬ 7 አመት በፊት ከዛሬ 8 አመት በፊት ትቸው የሄድኩት ማህበረሰብ እንዴት ነው አሁን ላይ እየኖረ ያለው? ባህሉ፣ አናኗሩ፣ አመጋገቡ፣ ማህበራዊ ትስስሩ፣ ከቤተሰብ ጋር ያለው ግንኙነት፣ ኢኮኖሚው፣ ገንዘቡ፣ አጠቃላይ ነገሩን ተረዱት መጀመሪያ። ከዛ በኋላ ነው እየቀለላችሁ የሚሄደው። አንዳንዶች ይህንን ባለመረዳታቸው ግራ ሲጋቡ ታያላቸው። 100 ብር ይይዙና ሱፐርማርኬት ገብተው ብዙ እቃ ገዝተው መውጣት ይፈልጋሉ። ነገር ግን በአሁኑ ሰዓት 100 ብር ትንሽ ነገር ነው የምትገዛው። የገንዘቡን ዋጋ አላወቁም፣ ኢኮኖሚውን አላወቁም ማለት ነው እነዚህ ሰዎች። ስለዚህ መጀመሪያ ማድረግ ያለባቸው ሰው እንዴት እየኖረ ነው። በቃ ይሄ በጣም ቀላል ሁኔታ ነው። ሰው እንዴት ነው የሚኖረው? ማለቴ ምን እየሰራ ነው የሚኖረው? ምን እያደረገ ነው የሚኖረው? ምን እየተጠቀመ ነው የሚኖረው? ምን እየበላ፣ ምን እየጠጣ፣ ምን እየለበሰ? እነዚህ ነገሮች ቀላል ሊመስሉ ይችላሉ፣ ግን ከለመድናቸው የህይወት ዘይቤ ውጪ ስለነበሩ አናቃቸው። ለምሳሌ ምን እየሰራ ሰው ምንድነው የሚሰራው? አየር ባየር ንግድ ነው? የመንግስት ሰራተኛ ነው? የቀን ስራ ነው? የግሉን ስራ ነው የሚሰራው? ምንድነው ሰው የሚሰራው? ይሄን ስታጣሩ ለናንተ ቦታ መኖሩና ለመኖሩን ታረጋግጣላችሁ። ቀላሉ መንገድ። ሌላው ጥያቄ ምን እያደረገ ነው? ማለቴ ውሎውን እንዴት ነው የሚያሳልፈው? ከስራ ውጪ ያለውን ሁኔታ እንዴት ነው የሚያሳልፈው? አንዳንዱ ሰው እኮ አሁን አሜሪካ ውስጥ፣ አውሮፓ ውስጥ፣ አረብ ሀገር ውስጥ መዝናናት ምናምን ተለምዶ ከሆነ ኢትዮጵያ ውስጥ ሲመጣ መዝናናቱ ከሌለ ሊጨንቀው ይችላል አንድ ሰው። ስለዚህ እንዴት ነው እየኖረ ያለው የሚለውን ነገር ማየት አለበት፣ ማስተዋል አለበት። ሌላው ነገር ደግሞ ምንድን ነው የሚጠቀመው? የሚጠቀመው ነገር ላይ ብዙ ነገሮች ይኖራሉ። ለምሳሌ ትራንስፖርት ሊሆን ይችላል፣ ስልክ አገልግሎት ሊሆን ይችላል፣ የኢንተርኔት አገልግሎት ሊሆን ይችላል። እናንተ ሀገር እንደለመዳችሁት ኢትዮጵያ ውስጥ ላይኖር ይችላል። ለምሳሌ ዋይፋይ ጥቂት ቤት ነው ያለው፣ ጥቂት ቤተሰቦች ዋይፋይ ሊያስገቡ ይችላሉ። አብዛኛው ሰው ግን የሚጠቀመው የስልኩን ዳታ ነው። ስለዚህ ሰው እንዴት እንደሚጠቀም ምን እንደሚጠቀም ማወቅ ጥሩ ነው። ሁለተኛው ነገር ደግሞ የገበያ ሁኔታውን ማወቅ ጥሩ ነው። አንዳንዱ ሰው ሱፐር ማርኬት ይጠቀማል፣ አንዳንዱ ሰው ሸቀጣ ሸቀጥን ይጠቀማል፣ አንዳንዱ ሰው ደግሞ አቅሙን የፈቀደለትን ጉሊት ገበያም ሂዶ ይጠቀማል። ስለዚህ እንዴት ነው አጠቃቀሙ የሚለው ሲስተሙንም መረዳት ጥሩ ነው። እነዚህን ስትረዱ ሀገር ቤት ስትመጡ ያለው የኑሮ ሁኔታ ጫናው እየቀነሰላችሁ ይመጣል።
ሰው እንደሚኖረው መኖርን ትለማመዳላችሁ። ስትለማመዱ ባላችሁ አድቫንቴጅ ተጠቅማችሁ ከሰው የተሻለ ኑሮ ለመኖር ትጥራላችሁ። አድቫንቴጁ ምንድነው? ለምሳሌ የሥራ ልምድ ይዛችሁ ልትመጡ ትችላላችሁ። ግልጽ ነው? የሥራ ልምድ ይዛችሁ ከመጣችሁ እኔ ኢትዮጵያ ውስጥ ኖር የሥራ ልምድ ከሌለኝ ከኔ አንድ ስቴፕ አንድ ደረጃ ትሻላለሽ ማለት ነው። አንድ ደረጃ ትሻላለህ ማለት እኮ ነው። ስለዚህ ከኔ በተሻለ ሁኔታ አንድ ደረጃ ከተሻልክ አንድ የሆነ ነገር ተፈጥረና የራስን ሥራ ትሰራለህ ማለት ነው። ስለዚህ አጠቃላይ እኔ ምኖሮና ኖር ከተረዳ በኋላ እኔ ከሱ የተሻለ ምን ነገር ይዣለሁ የሚለውን ማወቅ ትችላለህ። ግልጽ ነው አይደለ? ስለዚህ ማወቅ ያለባችሁ መጀመሪያ ማወቅ አለባችሁ ሰው እንዴት እየኖረ እንደሆነ፣ ምን እየሰራ እንደሆነ፣ ምን እያደረገ እንደሆነ፣ ምን እየተጠቀመ እንደሆነ፣ ሌላው ቀርቶ ምን እየበላና ምን እየጠጣ እንደሆነ እንኳን ማወቅ አለባችሁ። ቀልድ ሊመስል ይችላል ግን ቀልድ አይደለም። አንዳንዱ ሰው በርገር የበላ ቀኑን ሙሉ ፒዛ የበላ ምናምን ማሳለፍ ይፈልጋል። ይቻላል? ኢትዮጵያ ውስጥ እንደዛ አይነት ነገር ማድረግ ይቻላል? እንደዛ ለማድረግ አቅሙ ይፈቅዳል? ፒዛ ኢትዮጵያ ውስጥ የሚሸጥበትና አውሮፓ ውስጥ የሚሸጥበት፣ ዱባይ ውስጥ የሚሸጥበት፣ ሊባኖስ ውስጥ የሚሸጥበት ሊለያይ ይችላል። እዛ የተለመደውን ነገር እዚህ ኢትዮጵያ ውስጥ ማድረግ ይቻላል? ይሄንን ማወቅ ነው። ስለዚህ ምን እየበላ ነው፣ ምን እየጠጣ ነው የሚባለውን ነገር ማወቅ ያስፈልጋል። አንዳንዱ ሰው ማኪያቶ ካልጠጣ በቀን ውስጥ የሚደብረው ሰው አለ። ኢትዮጵያ ውስጥ ከመጣ በኋላ ገንዘብ እየመዘረጥክ ማኪያቶ ትጠጣለህ? ማኪያቶ ትጠጫለሽ? እንዴት ነው የምታደርጊው? ይህንን ማወቅ ያስፈልጋል። ስለዚህ ቀላል የሚመስሉ ግን ኑሯችንን የሚያዛቡ ብዙ ነገሮች አሉ። እነዛን ሰከን ረጋ ብሎ ማስተዋል ያስፈልጋል። አያስፈራም፣ አያስጨንቅም። ቆም ብሎ ነገሮቹ ማስተዋል ብቻ ነው የሚያስፈልገው። ስለዚህ አትፍሩት፣ አትደንግጡ። ለዛ ነው እርግጠኛ እስኪ ራሳችሁን ጠይቁ። በእግዚአብሔር እስኪ ልጠይቃችሁ፣ አሁን የነገርኳችሁን ነገሮች አስባችሁ ነው ስትመጡ የምትመጡት? አሁን ኢትዮጵያ ሲሄድ እንደዚህ እንደዚህ ቆይ ሰው እንደዚህ እንዴት እንደሚኖር አያለሁ፣ ከዛ እኔ እነሱ እንደዚህ ያደረጉትን አደርጋለሁ ብላችሁ ነው የምትመጡት? አይመስለኝም። አብዛኛው ሰው የሚጨነቀው ምን ይዤ ልሂድ የሚለው ላይ ነው፣ ስንት ኪሎ ይፈቀዳል የሚለው ላይ ነው፣ ማንን አገኛለሁ ማንን አላገኝም ነው፣ ማን በህይወት ይቆየኝ ይሆን ማን ሙቶ አገኝ ይሆን የሚለው ነው እንጂ የሚያስጨንቀው ኑሮን እንዴት ተምሬ እኖራለሁ የሚለውን ሰው ማንም አያስብም። ለዛ ነው ከዛ በኋላ ከገባ በኋላ የእንግዳነቱ ሽር ጉድ ካለቀ በኋላ ትክክለኛውን ኑሮ መኖር ሲጀምር ይፈራል። ሲፈራ ኧረ ጉዴ እዚህ ሀገርማ ከምኖር ወደ መጣሁበት ሀገር ልሂድ ብሎ ተመልሶ ይሄዳል ማለት ነው። እንዲህ ከመሆኑ በፊት ቀደም ብሎ ረጋ ብሎ ማየት አለበት። ሌላው ከማን ጋር ነው የምኖረው? ይሄ በጣም ወሳኝ ጥያቄ ነው። ብዙዎች እዚህ ላይ በደንብ ከሰሩበት የኢትዮጵያ ኑሯቸው እንግዳ አይሆኑም፣ ቶሎ ተላምደው ሰው እንደሚኖረው መኖር ይጀምራሉ። ከማን ጋር ነው የምኖረው? ብቻዬን ነው የምኖረው ተከራይቼ? ወይስ ከቤተሰብ ጋር ነው የምኖረው? ወይስ ጓደኞቼ ጋር ነው የምኖረው? ወይስ አጋር ይዤ አግብቼ ወልጄ ነው የምኖረው? እንዴት ነው የምኖረው? እነዚህ ነገሮች በነገራችን ላይ ሀገር ቤት ስትመጡ ለሚኖራችሁ ዘላቂነት ቆይታ ወሳኝ ናቸው። ለምሳሌ ብቻውን የሚኖር ሰው ይታመናል፣ በቃ ትንሽ ፈተና ሊከብደው እንደሚችል፣ የኑሮ ውጣ ውረዱ ግራ ሊያጋባው እንደሚችል ይታመናል። ምክንያቱም የሚያማክረው ሰው ላይኖር ይችላል፣ የሚጠይቀው ሰው ላይኖር ይችላል። ስለዚህ ግራ ሊገባው ይችላል። እና ብቻውን ከሚኖር ይልቅ የሆነ ሰው ቢኖረው ጥሩ ነው። የኑሮን ሁኔታ የሚያስረዳው፣ አኗኗሩን የሚያሳየው፣ ሁኔታዎችን ትንሽ እስኪላመድ ድረስ ነገሮችን የሚያለማምደው ሰው ቢኖር ይመረጣል። ስለዚህ እነዚህ ነገሮችን ቀደም ብላችሁ አስባችሁበት ብትመጡ ጥሩ ነው። ከማን ጋር ነው የምኖረው? ገብቷችኋል? ከማን ጋር? ከዛ ከከሌ ጋር ነው የምኖረው ስትሉ እንዴት ይኖራል የሚለውን ነገር ቀደም የጠየኳቸውን ጥያቄዎች እየፈታችሁ የምትሄዱበት ይሆናል ማለት ነው። ከቤተሰብ ጋር የምትኖሩ ከሆነ ለቤተሰብ ምን እያደረጋችሁ፣ እናንተስ ከቤተሰብ ምን እየወሰዳችሁ ነው የምትኖሩት? ይህንንም ማሰብ አለባችሁ። አንዳንዱ ሰው ምን ያደርጋል መሰላችሁ? እዚህ ላይ ያጋጠመኝን ነገር
ልንገራችሁ። መቼም ትንሽ ሳንቲም ይዛችሁ ስትመጡ ሁሉ ሰው ይወዳችኋል። ከውጭ አይደለ የመጣችሁት? ስለዚህ ሰው ሁሉ ይወዳችኋል። እናንተም ገንዘባችሁ እስካለ ድረስ ለዛ ቤት ንጉስ ናችሁ። በቃ ንግስት ናችሁ። ስለዚህ ለዚህ ነገር ሲባል ገንዘብ ስትሰጡ እንደ ንጉስ እንደ ልዕልት ስትታዩ፣ ከዛ እንደዚህ ጎደለ ሲባል ገንዘብ ስትሰጡ፣ ከዛ እንደዛ ያላችሁ በፍቅር ተኖሩና ከዛ በኋላ ገንዘቡ ሲያልቅ ግን ሁሉም ፊቱን ማጥቆር ይጀምራል። ሁሉም ፊቱን መከስከስ ይጀምራል። ከዛ በኋላ ቤት ውስጥ አይናችሁ መታየት ራሱ ያስጠላችኋል። የዚያን ያክል አስቀያሚ ነገር ሊፈጠር ይችላል። ስለዚህ ለቤተሰባችሁ ምን ሰጣችሁ ነው? እናንተ ደግሞ ምን የምትቀበሉት? እነዚህ ነገሮች እስኪ መልሷቸው። አሁን እኔ ወደ ኢትዮጵያ ስገባ ከወንድሞቼ ጋር የምኖር ከሆነ ወንድሞቼን አስተምራቸዋለሁ። ከዛ በኋላ እነሱ ደግሞ በሚከፍተው ቢዝነስ ውስጥ ያግዙኛል። ይህን ወስኝ የምገባ ከሆነ ምንም ወለም ዘለም አለለም ወንድሞቼን አስተምራለሁ። ከዛ በኋላ ወንድሞቼ ከተማሩ በኋላ ደግሞ ጎን ለጎንም ቢሆን የኔን ቢዝነስ ያግዙኛል ማለት ነው። በምን ያግዙኛል? የቢዝነሱን ባህሪ በማጥናት፣ ቢዝነሱን እንዴት እንደሚሰራ በማወቅ፣ አብረውኝ በመስራት፣ በሌሎች ነገሮች ሊያግዙኝ ይችላሉ ማለት ነው። ስለዚህ ከማን ጋር ነው የምኖረው የሚለው ነገር በጣም ወሳኝ ነው። ጓደኛ ካለሽ ከጓደኛሽ ጋር እንዴት ነው የምትኖሪው? ፍቅረኛ ካለሽ ከፍቅረኛሽ ጋር እንዴት ነው የምትኖሪው? እነዚህ ነገሮችን ከወሰንሽ በኋላ የፍቅረኛሽ ድርሻ ምንድን ነው? አንቺ እዛ ስትሆኚ የአንቺ ድርሻ ምንድን ነው? እነዚህ ነገሮች ወስነሽ የምትሄጂ ከሆነ አይከብድሽም። ፍቅረኛሽም ፍላጎትሽን ስለሚያውቅ ከዛ በኋላ በፍላጎትሽ መሰረት ተናባችሁ ትሄዳላችሁ ማለት ነው። ግን ቅድም እንደነገርኳችሁ አብዛኛው ሰው ይሄንን ነገር አይረዳውም ወይም አያስበውም። ዝም ብሎ ብድግ ብሎ ነው አገር ቤት የሚገባው። ለዛ ነው ብዙዎች ግራ የሚገባቸው። ልቀጥል። እነዚህን ሁሉ ከጠየቃችሁ በኋላ ፋይናል ላይ ወደ መጨረሻው ላይ ምን ታረጋላችሁ መሰላችሁ? እኔስ ምን ላድርግ? አሁን ሰው እንዴት እንደሚኖር ካወቃችሁ፣ ምን እየሰራ እንደሚኖር ካወቃችሁ፣ ምን እያደረገ እንደሚኖር ካወቃችሁ፣ ምን እየተጠቀመ እንደሚኖር ካወቃችሁ፣ ምን እየበላና ምን እየጠጣ እንደሆነ ካወቃችሁና ከማን ጋር እንደሚኖር ከተረዳችሁ፣ ከዛ በኋላ ወደ ራሳችሁ ነው የምትመጡት። እኔስ ምን ላድርግ? አያችሁ? ቀላል የሆነ እንደሚመጣ አያችኋ? እኔስ ምን ላድርግ? እንዴት ልኑር? ምን እየሰራ? አያችሁ? አሁን እዚህ ጋር ዋናው ጥያቄ መጣ። ምን እየሰራሁ ልኑር? ይህንን ለማድረግ ከዚህ በፊት ብዙ ነገር ነግሬያችኋለሁ። ትንሽ ላስታውሳችሁ ጊዜ እንዳይሄድ። አንደኛ፣ ሰው ምን እየሰራ እንደሆነ ተቀጥራችሁ ታያላችሁ። ካያችሁ በኋላ ገንዘብ ከያዛችሁ፣ ከዛ በኋላ ስራውን ስለምታውቁት ሰው እኮ ተቀጥሮ ሲያይ ማለት ነው ስራው እንዴት እንደሚሰራ ያያል። እንዴት እንደሚሰራ፣ ከየት እንደሚሰራ፣ በማን እንደሚሰራ ሁሉን ነገር ልምዱ ስለሚኖረው ገንዘባችሁን ወጣ ታረጉና ስራውን በራሳችሁ ትጀምራላችሁ። ቀላል ነው። የዚህን ያክል ቀላል ነው። ሁለተኛው ነገር ደግሞ ጥናት ማድረግ፣ ዞር ዞር እያረጉ ቦታዎች ማየት። ቡቲክ ከሆነ ፍላጎታችሁ ቡቲክ ቤት እንዴት እንደሚሰራ፣ ልብስ እየገዛችሁ ጫማ እየገዛችሁ የተወሰነ ነገር ጓደኝነት ፈጥራችሁ ሻይ ቡና እያላችሁ ስለ ቢዝነሱ ማየት፣ ማውራት፣ ከዛ ጋር ቀረብ ብላችሁ መጠየቅ፣ ጓደኝነት መፍጠር። እንደዚህ ስታረጉ ነገሮች ቀለል እያለ ይመጣል። ስለዚህ ምን እየሰራው ልኖር የሚለው ጥያቄያችሁ በዚህ መልኩ ይፈታል ማለት ነው። ከዛስ ምን እያደረግኩ ልኖር? ምን እያደረግኩ? ያ ማለት ቅድም የነገርኳችሁ ነው። የራሳችሁ ስራ እስክትፈጥሩ፣ ተደራጅታችሁ በሁለት እግራችሁ አገራችሁ ላይ እስክትቆሙ ድረስ ምን ላድርግ የሚለውን ነገር ታውቃላችሁ። ገብቷችኋል? የቤተሰባችሁን ቀዳዳ እየሸፈናችሁ ወይስ እየተማራችሁ? ይህንን ነገር አንዱን ልትመርጡ ትችላላችሁ። አንዳንዶች ብልጥ ሰዎች ምን ያደርጋሉ መሰላችሁ? መተው መስራት ስለሚፈልጉት ነገር ሙያ ይማራሉ። ለምሳሌ ካፌና ሬስቶራንት መክፈት የሚፈልግ ሰው የምግብ ዝግጅት ገብቶ ይማራል።
ስለዚህ ምን ያደረኩ ልቀመጥ የሚለውን ነገር ማግኘት ትችላላችሁ። ጸጉር ቤት መክፈት የሚፈልግ ሰው የጸጉር ሙያ እየተማረ ይቆያል ማለት ነው። አያችሁ ምን ያልቀለል እንደሚል። ከዛ በኋላ ግን ወደ ራሱ ህይወት መግባት ይጀምራል። ይዞት ወደ መጣው ገንዘብ ከፈለገ ጸጉር ቤቱን ይከፍታል፣ ከፈለገ ካፌና ሬስቶራንቱን ይከፍታል፣ ከፈለገ ፋስት ፉዶችን ይከፍታል። ብዙ አማራጮች አሉት። ብቻ ግን ቀድሞ ይገኝ። ቀድም እንዳልኩት ቀድሞ መገኘት። ከዛስ ምን እየተጠቀምኩኝ ልኑር? ይሄ ቀላል አይደለም። ታክሲ ስትጠቀሙ በነበራችሁበት ስደት ሀገር ላይ ሜትር ታክሲዎችን ለብቻችሁ ተኮናትራችሁ የምትጠቀሙ ከነበረ አሁን ኢትዮጵያ ውስጥ ስትመጡ ያንን ላድርግ ካላችሁ ትችላላችሁ? ስለዚህ የትኛውን ነው የምትጠቀሙት? ሜትር ታክሲ ነው? ኖርማል ታክሲ ህዝቡ የሚጠቀመውን ነው? ወይስ ባስ የከተማ ባሶችን የህዝብ ትራንስፖርትን ነው? ወይስ ባቡርን ነው? ወይስ የትኛውን ነው? ይህን መርጣችሁ እንድትጠቀሙ ያደርጋችኋል። ኢንተርኔትን በተመለከተ ቤቴ ውስጥ ዋይፋይ ላስገባ ነው? እንደ ሰው ዳታ ልጠቀም ነው? ወይስ ጭራሽ ነው አልጠቀምም ነው? ይህንን ማወቅ ትችላላችሁ። ብቻ ግን እዛ የለመዳችሁትን ህይወት እዚህ እንዴት ላድርገው የሚለውን ነገር ተወስናላችሁ ማለት ነው። ከወሰናችሁ በኋላ ቀላል ነው። ክፉ ልማድ እኮ ነው በነገራችን ላይ እንዳንኖር ሀገራችን ላይ የሚያደርገን። እዛ ምቾት ለምደን ከነበረ ስደት ላይ ኢትዮጵያ ስንመጣ ግን እዛ የለመድ ነው ምቾት እዚህ ስለማይቀጥል ይስጨንቀንና ምናደርገው ያሳጣንና ከዛ በኋላ ብር ብለን ወደ ስደት እንወጣለን። እንደዛ ከመሆኑ በፊት ግን እንምረጥ። እንዴት ነው የምንጠቀመው? እንዴት ነው የምጠቀመው የሚለው ነገር ማወቅ በጣም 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 አስፈላጊ ነገር ነው። እያገኛችሁኝ እንደሆነ ተስፋ አደርጋለሁ። ልቀጥልላችሁ። ከዛስ ምን እየበላሁ ምን እየጠጣሁ ነው የምኖረው? እንደ ሰው ሽሮ በላለው ወይ ምስር ክክ በላለው ወይ? አይስ እንደ ለመድኩት ፒዛይን ገምጣለው በርገሬን ገምጣለው? መወሰን ነው። ሁሉም በእጃችሁ ነው። ፒዛይን እበላለው ካላችሁ ፒዛ እያስላካችሁ መብላት ትችላላችሁ። ገንዘባችሁ ነው የጭናቀው። ግን ገንዘቡ ያለቀ ቀን የዛኔ እመኑኝ ብር ብላችሁ ወደ መጣችሁበት ስደት ትሄዳላችሁ። ስላለመዳችሁት ነዋ። ሽሮ መብላቱን አለመዳችሁም፣ እንጀራ መብላቱን አለመዳችሁም። ስለዚህ እንደ ሰው ሰው የሚበላውን እየበላው ኖራለሁ ካላችሁ ትችላላችሁ። ህይወት ቀለል ይላል። ከዛስ ከማን ጋር ልኑር? ተወስናላችሁ። ብቻዬን ልኑር ካላችሁ ቤት ትከራያላችሁ፣ ትንሽ እቃ ታሟላላችሁ፣ ከዛ ኑሮ ትጀምራላችሁ። አይ ከቤተሰብ ጋር እኖራለሁ ካላችሁ ደግሞ ለቤተሰብ የምትሰጡት ነገር ይኖራል፣ እናንተም ከቤተሰብ የምትቀበሉት ነገር ይኖራል። ስለዚህ ቅድም እንዳልኳችሁ ወስኑ። እኔ ለቤተሰብ ምንድን ነው የምሰጠው? ቤተሰብስ ለእኔ ምንድን ነው የሚሰጠኝ? እነዛን ከወሰናችሁ በኋላ መኖር ይቻላል። ከዛስ አግብቼ ካላችሁ ደግሞ ማንን ነው የማገባው? የተቀመጠ አጋር ካለን እንግዲህ ስንመጣ ቀለበት አድርገን ማግባት ነው። ካልሆነ ግን ፈልጌ ከሆነ ደግሞ ወደ ፍለጋው መሄድ ነው። አይ ከፍቅረኛዬ ጋር ነው የምኖረው ካላችሁ ከሆነ ደግሞ ፍቅረኛችሁ ጋር ተግባብቶ መቀጠል ነው። እንዲህ ሲሆን ኑሮ በኢትዮጵያ ውስጥ ለመጀመር በተለይ በስደት ቆይታችሁ በኢትዮጵያ ውስጥ ለመጀመር አይከብዳችሁም። ግን በፍጹም በፍጹም መርሳት የሌለባችሁ ወደ 5 የሚጠጉ ነጥቦችን ልንገራችሁና የዛሬውን ፕሮግራም ላጠናቅቅ። አንደኛ፣ አንዱን ወስኑ። መወሰን በጣም በጣም አስፈላጊ ነው። በሁለት ነገር ላይ መቆም አይቻልም። ሁለት እግር ስላለ ሁለት ዛፍ ላይ አይኮንም። ሁለት ፍላጎት ስላለ በሁለት ነገር ላይ መቆም አይቻልም። ኢትዮጵያ ውስጥ መኖርም እፈልጋለሁ፣ ስደት ላይ መኖር እፈልጋለሁ የምትሉ ከሆነ አይቻልም። አንዱን ወስኑ። ኢትዮጵያ ነው የምኖረው ካላችሁ ኢትዮጵያ ላይ ለመኖር ቁርጠኛ መሆን አለባችሁ። ስለዚህ ጥሩ ወሳኝ መሆን አለባችሁ። በህይወታችሁ ላይ ወስኑ። ውሳኔ አትፍሩ። የወሰነ ነው የሚሳካለት። ስለዚህ ወስኑ። በቃ ሰው እንደኖሮ እኖራለሁ፣ ሰው የሚሰራውን እሰራለሁ፣ እንደዚህ እንደዚህ አጥንቼ እንደዚህ አደርጋለሁ ብላችሁ ከወሰናችሁ ወደ ተግባር ብቻ ግቡ። ወለም ዘለም አትበሉ። አንደኛው ይሄ ነው። ሁለተኛው እንደምትቺ ወይም እንደምትችል እመን። የወሰንከውን ውሳኔ መኖር እንደምትችል እመን።
አይ ወገቤን ምናምን አትበል። በቃ ትችላለህ ትቻለሽ። ለምንድን ነው ማትችዩ? ያው ሌሎች ሰርተው ችለው አይደል እንደ የኖሩ ያሉት? አንቺ ማን ስለሆንሽ ነው ማትችዩ? በምን አንሰሽ ነው? እንደ ሰው ወተሽ አረብ ሀገር ተቃጥለሽ እንደ ሰው ተሰደህ መከራን አይተሰርተህ መጣ። ከዛ በኋላ ሰው የሚሰራው ነገር በገዛ ገረህ ላይ በገዛ ወገንህ ላይ እንዴት ያቀታል? በስደት ተቋቁመ የሰራህ ሰው እንዴት በሀገርህ ላይ መኖር ያቀታል? እንዴት ያቀትሻል? ይህንን በደንብ ማወቅ መረዳት ያስፈልጋል። ስለዚህ እንደምትቺ እመኚ፣ አትፍሪ፣ አትጠራጠሪ በፍጹም በፍጹም። የምሬን ነው የምልሽ። ሌላው ለሁሉም ነገር ጊዜ አለው። ለሁሉም ነገር በአንድ ጊዜ ለውጥ አትጠብቁ። በአንድ ጊዜ መለወጥ ላይኖር ይችላል። በአንድ ጊዜ በአንድ ንጋት ውስጥ ሁሉ ነገር አልጋ በአልጋ ላይሆን ይችላል። ትንሽ ውጣ ውረድ ሊኖረው ይችላል። ትንሽ መድከም፣ መነሳት፣ መውደቅ፣ መነሳት ሊኖር ይችላል። እሱን ማወቅ ያስፈልጋል። ያ ሲሆን ታዲያ በቃ ወደኩኝ፣ አለቀልኝ፣ ምን ልሆን ነው ምናምን፣ ምድር ተደፋችብኝ አትበሉ። ይሄ ያለ ነው። ከዚህ በኋላ ነው የእናንተ ጥንካሬ የሚመጣው። ስለዚህ ነገሮችን በትዕግስት በብልሃት እለፉት። የኔ ምክር ይሄ ነው። ሌላው አጉል ልማዶችን ተዉ። ከዚህ በፊት የለመዳቸዋቸው የቅንጦት የነበሩ ህይወቶችን ተዋቸው። በአሰሪዎችሽ ቤት የተንደላቀቀ የዋይፋይ የምናምን ኑሮ ከለመድሽ፣ እዚህ ኢትዮጵያ የግድ ዋይፋይ ከሌለ እኔ አልኖርም የምትይ ከሆነ እኮ ተበልተሻል እህቴ። ስለዚህ ይሄ የቅንጦት አጉል ልማዶችን ተይ። እንዴት ሰው ዋይፋይ ቤቴ የለም ብሎ ያኮርፋል? እንዴት ቀኑ ሙሉ ዩቲዩብ ላይ ካልተጣድኩኝ ብሎ ሰው እንዴት ያኮርፋል? በማርያም። ስለዚህ እንደዚህ አይነት የቁንጦት ነገሮችን ታይ። አንተስ እንዴት በላዳ ታክሲ በየጊዜው ካልሄድኩኝ ብለህ ታኮርፋለህ? እንዴት የታክሲ ሰልፍ አማረረኝ ብለህ ስደት ካልወጣው ትላለህ? ይሄ ተገቢ አይደለም። ስለዚህ አጉል የሆኑ ነገሮችን የማይለመዱ ነገሮችን ለማድረግ አንሞክር አንሞክር። ሌላው የመጨረሻው ሰው መቅረብ፣ ሰው መልመድ፣ ከሰው ጋር መግባባት፣ ከሰው ጋር መወያየት ልመዱ። ሰዎችን አማክሩ። ገንዘብ አለኝ ሳትሉ ዝም ብላችሁ አማክሩ። ምን ላድርግ፣ እንዴት ልሁን፣ እንደዚህ እንደዚህ አስቤ ነበር እንዴት ላድርግ እያላችሁ ሰው አማክሩ። ያኔ ለውጥ ይመጣል ማለት ነው። ስለዚህ የተወደዳችሁ የከፍ ቲዩብ አድማጭ ቤተሰቦች፣ በአነሷችሁ ሀሳብ ትንሽም ብትሆን በጣም ትንሽም ብትሆን የሆነች ነገር ታገኛላችሁ ብዬ ተስፋ አረጋለሁ። እንደምትወዱት ተስፋ አረጋለሁኝ። ሀሳባችሁን ጻፉልኝ። አሁን አያችሁ ከእናንተ ነው እንደነዚህ አይነት ጥያቄዎች የሚመጡት። ጥያቄዎቹ ሲመጡ ደግሞ እኔም ጥሩ ነገር መስራት እችላለሁና እስኪ አሁንም እንዲሰራላችሁ የምትፈልጉት ነገር ካለ ጠይቁ። ባለፈው አንድ እህታችን ምን ብላናለች? እድሜና በአረብ ሀገር የሚኖሩ እህቶቻችን የጋብቻ ሁኔታን እስኪ ንገረን ብላናለች። በዚህ ጉዳይ ላይ አወራችኋለሁ። ያ እስኪሆን ድረስ ግን ትንሽ ጠብቁኝ። ለማንኛውም የዛሬው ፕሮግራሜ በዚህ መልኩ ተጠናቋል። በሌላ ጊዜ በሌላ ርዕስ እንገናኛለን። እስከዛው ቸር ሁሉ ይግጠማችሁ።